ሰላም እንዴት ናችሁ? ተመልሼ መጥቻለሁ። ዛሬ ደግሞ የምንማረው it is about set description method. We can describe sets in 4 different ways. ስብስቦችን በተለያየ አይነት መልኩ መግለጽ መቻል ማለት ነው። በስንት አይነት መግለጽ እንችላለን? በአራት አይነት የተለያዩ መንገዶች መግለጽ እንችላለን። የመጀመሪያው ቨርባል ወይም ዩዚንግ ወርድስ ቨርባል ሜተድ የሚባለው ነገር ነው። አንድ ስብስብ ምን እንደያዘ ዝም ብለን በቃላት ወይም በአረፍተ ነገር መግለጽ እንችላለን ማለት ነው። ለምሳሌ the set A is the set of counting numbers ካልኩኝ የዚህ ስብስብ አባላት እነማን እንደሆኑ በትክክል ተናግሬያለሁ ማለት ነው። የግድ መዘርዘር አይጠበቅብኝም፣ ይታወቃል ማለት ነው። እዚህ ጋር ያለው set of counting number የሚለው በጣም ወሳኝ ወይም ኪወርድ ነው ማለት ነው። ስለዚህ ይሄ ስብስብ እንደሆነና እነማን እንደያዘ የሚያሳይ ነገር ነው። የገለጹት ግን ኢንወርድስ ነው። አንድ ሌላው B is a set of integers ካልኩኝ ኢራሽናል ነምበር አባል መሆን አይችሉም፣ ፍራክሽን አባል መሆን አይችሉም። ነገር ግን ኔጌቲቭ 1 ኔጌቲቭ 2 0 1 2 3 እነዚህ ግን አባል መሆን እንደሚችሉ ይታወቃል። ቢኮዝ እዚህ ጋር ያለው ነገር the set of integers የሚለው ነገር በጣም ወሳኝ ቃል ስለሆነ ማለት ነው። አሁንም የገለጽኩት በወርድ ነው ወይም ደግሞ ኢንወርድስ ነው ማለት ነው። አንደኛው በዚህ መልኩ ስብስቦችን ኢንወርድስ መግለጽ እንችላለን። ሁለተኛው ደግሞ by complete listing method። complete listing method ማለት የስብስቡ አባላት ሙሉ በሙሉ ስብስብ ከፍተን እያንዳንዱ አባል በኮማ ለይተን ዘርዝረን ጨርሰን ማስቀመጥ ማለት ነው። ይሄ የሚሆነው መቼ ነው? we use this complete listing method when the set contains very few elements to list። ዘርዝረው ለመጨረስ በጣም ጥቂት ሲሆኑ በቀላሉ ዘርዝረን የምንጨርሰው ከሆነ ይሄንን ሜተድ መጠቀም እንችላለን ማለት ነው። ለምሳሌ set A contains A, B, C, D, E, F and G። ጥቂት ናቸው፣ መዘርዘር ይቻላል። የሚያደክም ነገር አይደለም፣ ብዙ ቦታ አይጨርስም። ስለዚህ ኮምፕሊትሊ ዘርዝረን ጨረስ ናቸው ማለት ነው። ሌላው ሰላም፣ አይዳ፣ ሰሚራ እና ሳሚ 4 ልጆች ናቸው፣ ዘረዘር ናቸው በቃ። ስለዚህ ኮምፕሊትሊ ሊስት አድርገን ስንጨርስ መጨረስ ስንችል፣ በተለይ ደግሞ የአባል ስብስብ በጣም ትንሽ ሲሆኑ የምንጠቀምበት መንገድ ኮምፕሊት ሊስቲንግ ሜተድ ይባላል። ሶስተኛው ደግሞ ፓርሻል ሊስቲንግ። ፓርሻል ማለት በከፊል ማለት ነው። ምን ማለት ነው? የሚዘረዘሩ ነገሮች በጣም ሲበዙ ሊሚትድ ሊሆኑ ይችላሉ፣ አንሊሚትድ ሊሆኑ ይችላሉ። ግን ዘርዝረን መጨረስ የማንችል ወይም አድካሚ ከሆነ የመጀመሪያዎቹን 3 ወይም ጥቂቶችን በከፊል እንዘረዝርና የሌሎቹ መኖር 3 ነጥብ በማሳየት የምንገልጸው የሂሳብ አገላለጽ ዘዴ ወይም description method ነው ማለት ነው። we call it partial listing method. we use this method when the set contains finitely large number of elements or infinite number of elements is ማለት ነው። finitely large ማለት ጊዜ ይወስዳል እንጂ ወይም ቦታ ይወስዳል እንጂ ዘርዝሮ መጨረስ ይቻላል። ሊሚትድ የሆነ አባላት አሉት ማለት ነው። ግን ቲዲየስ ሊሆን ይችላል፣ ታየርሰም ሊሆን ይችላል። ያንን አቮይድ ለማድረግ የተወሰኑት ነገሮች እንገልጽና የሌሎች መኖር ደግሞ በ3 ነጥቦች አሳይተን የመጨረሻው አባል አስቀምጠን ሊሚትድ መሆኑን የምናሳይበት ወይም ደግሞ የመጀመሪያው 3ቱ ገልጸን ሌሎች ደግሞ በዛው መልኩ እንደሚቀጥሉ በ3 ነጥብ አሳይተን የምናሳይበት መንገድ ነው። the set A contains all English alphabets ብንባል we are not supposed to list them all from A to Z. So what are you supposed to do? We list the first 3 elements and comma and give 3 points, and finally we write Z. This is the last element. እነዚህ 3ቱ ነጥቦች የሚያሳዩት 26 አባላት እንዳሉ ያስታውቃል። ግን ጊዜና ቦታ ከምንጨርስ በቀላሉ የእነዚህ ዘሮች ኤ ቢ ሲ ብለን ቀጥሎ ዲ እንደሚሆን ቀጥሎ ኢ እንደሚሆን ይታወቃል። ስለዚህ እስከ ዜድ ያሉትን በሙሉ እንዳሉ ያሳያል ማለት ነው።
This set contains very few elements, but we're not supposed to list them all. We use partial listing method. The second one is the set of counting number, the set of odd natural number. የመጀመሪያዎቹ ጥቂት ጎዶሎ ወይም የተጋማሽ ቁጥሮች 1 3 5 እያለ ይሄድና እስከ 99 የሚቀጥለው ቁጥር ማን እንደሆነ ይታወቃል። የመጀመሪያዎቹ ሶስቱ ነገሮች ግን በጣም ወሳኝ ናቸው። እነዚህ ሶስቱ ቁጥሮች ቀጣይ ማን እንዳለ የእነሱን ፓተርን በመከተል ቀጣይ ማን እንደሆነ የሚያሳዩ ናቸው ማለት ነው። ወሳኝ ናቸው። ስለዚህ በሶስቱ መካከል ያለው ሪሌሽንሺፕ ወይም ፓተርን ማወቅ ይጠበቅብናል። ስለዚህ 1 3 5 እያለ እስከ 99 ድረስ ያሉት ጎዶሎ ቁጥሮች በሙሉ የዚህ ቢ አባላት መሆናቸውን ያሳየናል ማለት ነው። ስለዚህ ይሄንንም የመጀመሪያ ጥቂቶቹንና የመጨረሻውን በመግለጽ ብቻ የምናስቀምጠው ሜተድ ፓርሻል ሊስቲንግ ሜተድ ወይም በከፊል የመግለጽ ዘዴ ማለት ነው። ሌላው when the number of elements are infinite ሲሆን we describe or we list the first three, then we comma, then we put 3 dots to show the existence of infinitely many elements following the patterns of the first few elements ማለት ነው። ኦኬ ሌላው ዲ ልክ ዲም እንደዚሁ በግራም በቀኝም ኢንፊኒቲ እንደመኖር የሚያሳይ ነው። እዚህም 3 ዶቶች አሉ፣ እዚህ ጋርም 3 ዶቶች አሉ። ስለዚህ -2 -1 0 1 2 ወደዚህ ይቀጥላል። ስለዚህ አሁንም ዘርዝረን መጨረሻን ስለማንችል ጥቂቶቹን ብቻ መሃል ላይ ያሉትን ገልጸን በዚህ መሰረት ወደ ቀኝ፣ በዚህ መሰረት ደግሞ ወደ ግራ ሌሎች አባላት እንዳሉ የምናሳይበት መንገድ እነዚህ ሁሉ የፓርሻል ሊስቲንግ ሜተድ ኤግዛምፕሎች ምሳሌዎች ናቸው ማለት ነው። የመጨረሻው ደግሞ ሴት ቢልደር ሜተድ ይባላል። ሴት ቢልደር ሜተድ ምን ማለት ነው? እንዴት የምንገልጸው? by describing the common properties of the elements of the set የስብስቡ አባላት የሚያሟሉት ዋና የጋራ የሆነ ባህሪያቸውን በመግለጽ የምንጠቀመው ነው ማለት ነው። ያንን ካላሟሉ የዛ ስብስብ አባል መሆን አይችሉም ማለት ነው። እንግዲህ ያ መስፈርት አንድ መስፈርት ሊሆን ይችላል ወይም ከአንድ በላይ መስፈርት ሊሆኑ ይችላሉ። ነገር ግን በዛ ያሉት ነገሮች ካልተሟሉ አባል አይደሉም ማለት፣ ካሟሉ ደግሞ አባል ናቸው ማለት ነው። ይሄንን በቀላሉ ሲምቦሊካሊ የምንገልጽበት መንገድ ሴት ቢልደር ሜተድ ይባላል። የመጀመሪያ ኤግዛምፕል እንመልከት። A is a set of integers ተባልኩ። ኦኬ this can be described as what? A is a set of all x's such that ማለት ነው። እቺ such that ማለት ነው። x is element of integer። ይሄ የኢንቲጀር ስብስብ ሲምቦል ነው። ስለዚህ እዚህ አንድ አባል ኤክስ አባል መሆኑ መግባት የሚችለው ይሄ ኤክስ ምን ከሆነ ብቻ ነው? ኢንቲጀር ከሆነ ወይም የኢንቲጀር ስብስብ አባል እስከሆነ ድረስ ብቻ ነው። ስለዚህ ይቺ የአባልነት መስፈሪያ ናት ማለት ነው። ለምሳሌ እዚህ ጋር ምንድን ነው ማለት እንችላለን? ምን ማለት ነው? -3 is element of A. Is it true? Yes. Why? Because -3 is integer. Yes. Because -3 is element of G. Okay. 2 is element of A. Yes. Why? Because 2 is element of Z. Whereas 3/5 is element of A. No. Why? Because this is a rational number. It is not integer. Because 3/5 is not element of Z. ስለዚህ እዚህ ውስጥ አባል የሆነውና ያልሆነውን መለየት ይቻላል ማለት ነው። እነዚህ ሁለት ለምንድን አባል ሆኑት? ይሄኛውን ስለሚያሟሉ። ይሄ ለምንድን ያልሆነው? ይሄኛውን ስለማያሟላ ማለት ነው። ስለዚህ እዚህ ጋር ያለውን ክራይቴሪያ በማስቀመጥ
ያ ስብስብ አባላትን የምንገልጽበት መንገድ is called set builder method። ይህ አሁን እዚህ ጋር ይሄን አረፍተ ነገር በቨርባል የገለጽኩትን ነገር በዚህ መልኩ ሳስቀምጠው ይህ አቀማመጥ ምን ይባላል ማለት ነው? ሴት ቢልደር ሜተድ ይባላል ማለት ነው። በሌላ መልኩ እንዴት ነበር የሚገለጸው? በፓርሻል ቢሆን ኑሮ ልክ እንደዲ እንደዚህኛው ይሄና ይሄ አንድ ናቸው። ነገር ግን እዚህ ጋር ያሉ ነገሮች በሙሉ ምንድን ናቸው? ኢንቲጀር ናቸው። ኦኬ፣ በግራም በቀኝም ኢንቲጀር ናቸው። ስለዚህ በቀላሉ የዚህ አባል መሆን የሚችለው ኤክስ የዜድ ኤሌመንት ከሆነ ብቻ ነው የሚለው ነገር ባጭሩ ስናስቀምጥ ይሄ ሴት ቢልደር ሜተድ ነው። ይሄኛው ግን ፓርሻል ሊስቲንግ ሜተድ ነው ማለት ነው። ሌላ ኤግዛምፕል ልጨምራችሁ። B is the set of even integers. Okay. B is the set of all x's such that x is even integer ብዬ ይህን አስቀምጠው እችላለሁ። even integer ምን ማለት ነው? ለምሳሌ 2 is element of B. True. 3 is element of B. X. Why? We know that 2 and 3 are integers, but here it says it is even and also integer. Yes, it satisfies the first condition and the second condition. 2 eveንም ነው ኢንቲጀርም ነው። ስለዚህ ያሟላል፣ ትክክል ነው። 3 ግን ኢቭን አይደለም ግን ኢንቲጀር ነው። አንዱን አሟላ፣ አንዱን አላሟላ። ስለዚህ ሁለቱን ስላላሟላ የዚህ አባል አይሆንም። ምክንያቱም የቢ አባል እንዲሆን ኢቭን መሆን አለበት፣ አት ሴም ታይም ኢንቲጀር መሆን አለበት። ስለዚህ ይሄ አይሆንም ማለት ነው። ሌላው 1/3 is not element of B. This is X. Why? Because this element does not satisfy both. It is neither even nor integer. This is a rational number and also it is not even. ስለዚህ እነዚህ ሁለቱን አያሟላም። እዚህ ጋር ሁለቱን አሟልቷል፣ አባል ነው። እዚህ ጋር አንዱ አሟልቶ አንዱ አላሟላ፣ አባል አይደለም። እዚህ ጋር ደግሞ ሁለቱንም አላሟላም፣ አባል አይደለም ማለት ነው። ሌላ ኤግዛምፕል ልጨምራችሁ። C is a set of real numbers between 0 and 1. How many numbers do we have between 0 and 1? Of course, infinitely many numbers between 0 and 1. Okay, so ይህን በቀላሉ ስንገልጸው C is a set of all x's such that x is element of this interval, including, by the way, in mathematics, between unless and otherwise expressed in another form is considered are inclusive. ዜሮንም አንድንም ያጨምራል ማለት ነው። አለበለዚያ between 0 and 1 exclusive ካልተባለ በስተቀር ዜሮንም ዋንም ያጠቃልላል እንደማለት ነው ባይ ዲፎልት። ስለዚህ እነማን ናቸው የዚህ አባል የሆኑት? 0 is an element of C, 1 is element of C, and other elements between 0 and 1 like 1/2, 1/3, 1/5, 2/3, 9/10. All these fractions between 0 and 1 are also elements of what? C ማለት ነው። ስለዚህ ይሄንን ነገር በቀላሉ ገለጽ ነው ማለት ነው። ከዚህ ለምሳሌ is 3/2 element of C? No. Why? 3/2 ማለት 1.5 ማለት ነው። አንድ ቡን አንድ። ስለዚህ ከአንድ በለጠብን ማለት ነው። ነገር ግን የዚህ አባል ነው ከተፈለገው በማን ነው? ከአንድ ጋር እኩል የሆነ ወይም ያነሰ ከዚሁ ጋር እኩል የሆነ ወይም የበለጠ ስለተባለ እዚህ ጋር 3/2 ማለት ከአንድ በላይ ሆነ 1.5 ማለት which is out of this interval ማለት ነው። so no እንላለን ማለት ነው። ኔጌቲቭ ዋንስ ኤሌመንት ኦፍ ሲ ኖ። አሁንም አገኝ ለምን? ቢካዝ ኔጌቲቭ ዋን ኢዝ ቢሎው ዜሮ ከዜሮ በታች ስለሆነ አሁንም ይሄን አያሟላም ማለት ነው። ስለዚህ እነዚህ አራቱ አይነት መንገዶች ስብስብን የምንገልጽባቸው መንገዶች ናቸው ማለት ነው። በአጭሩ ስናገር we can describe sets in 4 different ways. The first one is verbally or in words.
the second complete listing method when the elements of the set are very few in number to list them all. And the third one is partial listing method. We use this listing method when the elements are too much to list them but finite, or when the elements are infinite. The fourth one is the set builder method, and we use this one by simply describing or putting the criterion or criteria. This one is plural, this one is singular form. የስብስቡ አባላት የሚያሟሉት አንድ የሆነ መስፈርት አንድ ብቻ ሊሆን ይችላል፣ ወይም ደግሞ ሁለት ሊሆን ይችላል፣ ወይም ሶስት ሊሆን ይችላሉ። ስለዚህ እነዛን በማስቀመጥ ባጭሩ ሲምቦሊካሊ የምናስቀምጠው ወይም የሚገልጸው መንገድ ሴት ቢልደር ሜተድ ይባላል ማለት ነው። ማንኛውም ሴት በእነዚህ በአራቱ ባንዱ ሊገለጽ ወይም በሁሉም ሊገለጽ ይችላል ማለት ነው። ለዛሬው እዚህ ጋር ይበቃናል። የሚቀጥለው ደግሞ ከዚህ ቀጥሎ ሌላ ርዕስ ይዤላችሁ ድረስ ለጊዜው ደህና ቆዩ።